ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን የለተ ሐሙስ የምሽቱ የወቅታዊ ዜና ክፍለ ጊዜውን ጀምራል። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። በድጋሚ እንኳን ደህና መጣ ከተር በኋላም ብያለሁ። እንኳን ደህና ቆየ። አብረን እንግዲህ ለአንድ ሰዓት ፕሮግራሙን ተመራለፍ ተመልካቾቻችን ሰፋ ለዝግጅት ነው ዛሬም ይኖራል። ለማንኛውም አበይትና ዋና ዋና ዜናዎች እጩ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በመጪው ሳምንት ረቡዕ የጥምር መንግስት ይመሰረታሉ። ከ2013 ዓመተ ምህረት ወዲህ ለመጀመሪያ ጊዜ እጩ ጠቅላይ ሚኒስትር ኔታንያሁና የቱርኩ ፕሬዝዳንት አርዶዋን በስልክ ተነጋግረዋል። ኢትዮጵያ ሙስናን ለመቋቋም ብሔራዊ ኮሚቴ መስርታለች። ኢትዮጵያ ሙስናን ለመቋቋም ብሔራዊ ኮሚቴ መስርታለች። ይህን በማስመልከትም ከጥቂት ቀናት በፊት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ሰፋ ያለ ማብራሪያ ሰጥተው ነበር። የአሜሪካን የሪፐብሊካን ፓርቲ በኮንግሬስ በታችኛው ምክር ቤት ብዙሃን ድምፅ አግኝቷል። አፈ ጉባኤም የራሱን የፓርቲውን መሾም ይችላል። ጋቢ፣ አሁን ወደ አሜሪካ ነው የምንሄደው። ለየት ባለ ሁኔታ የሪፐብሊካን ፓርቲ በአሁኑ ወቅት ከ435 የፓርላማው መቀመጫዎች 218ቱን አግኝቷል። ስለዚህ የብዙሃን ድምፅ አግኝቷል። የታችኛው ምክር ቤት ይመራል። በአንጻሩ ደግሞ ሴናትን ደግሞ የዲሞክራት ፓርቲ ተቋቁሟል እና አሁን ከፍተኛ ስጋት ያለው የዲሞክራት ፓርቲ ብዙሃን ድምፅ ስላለው ተመራጩን የዲሞክራት ፓርቲ ፕሬዚደንት ብዙ ሊጎዳ ይችላል፣ ብዙ ሊያሰቃይ ይችላል የሚባል አባባል አለ። በትክክል እንግዲህ የራሱን ርዕዮተ ዓለሙን የሚከተል ፓርቲ አብዛኛውን ድምፅ ኑሮት ቢሆን የራሱ ፓርቲ በጣም ቀላል ይሆን ነበረ። አሁን ግን ትንሽ ከበድ የሚልበት ሁኔታ ነው ያለ። ምክንያቱም ተቀናቃኝ ፓርቲ ነው፣ እነሱም ወደ ስልጣን መመለስ ይፈልጋሉ። ያለውን መንግስትም ለማደናቀፍ በርካታ ህግጋትንም እነዚያንም ደግሞ በስምምነት አድርገን እናሳልፋቸው የሚሉበት ሁኔታም ሊፈጠር ይችላል። ውሳኔዎችም ደግሞ እኛ ከሌለንበት የመጣ ውሳኔ አንቀበለውም ሊሉ ይችላሉ። በሁሉም ደረጃ በዛሬው ዕለት የአሜሪካን ፕሬዚደንት ጆ ባይደን ይህ ውጤት ከተሰማ በኋላ ያስተላለፉት መልእክት አለ። ያ መልእክት የሚለው ምንድን ነው? ለሀገሪቱ ስንል፣ ለአሜሪካ ስንል ከእነዚህ ከቀናቃኝ ፓርቲዎች አብዛኛውን ድምፅ ካገኙት ከእነሱ ጋርም ደግሞ በጥሩ ሁኔታ እንሰራለን ብሎን፣ ይህ ማለት ምንድን ነው? እናሳትፋቸዋለን ነው። ሌላ ምንም ትርጉም የለም። ካላሳተፏቸውም በፖለቲካ ጉዳይ እንግዲህ የታችኛው ምክር ቤት በጀት የሚያወጣ የሚያጸድቅ እሱ ነው። ከዛም አልፎ ተርፎ በተለያዩ ምክንያቶች ምርመራም ሊጀምር ይችላል። ስለዚህ ፕሬዚደንቱ በተቻለ መጠን ተባብሮ መስራት አለባቸው። በትክክል ተባብሮ ካልሰሩ በቃ ያስቆሙባቸዋል። የሚያመጡትን ውሳኔ ከዚያ ላይ ይቆማል ማለት ነው። ስለዚህ ያ እንዳይሆን ከእነሱ ጋር ተስማምቶ የሚሰሩ ከሆነ እንደገናም ደግሞ እነሱ የሚፈልጉትም ይኖራል። እንዲህ አይነት ህግ ለምሳሌ ማዕከል አሰራቂ ሀሳብ ላይ መድረስ አለባቸው። እነሱ ለምሳሌ አሁን ደግሞ መራጮቻቸው የሚፈልጉት አንዳንድ ነገሮች አሉ። እነዚህ ደግሞ ለምሳሌ ይህን እንድናጸድቅ ከፈለጋችሁ ይህኛውን ደግሞ እንዲጸድቅ እንፈልጋለን፣ ይህኛውን ባጀት ለምሳሌ ወደዚህ እንዲሄድ እንፈልጋለን የሚለውን ሁኔታ ከአሁን መደራደር ሊመጣ ነው ማለት ነው። መስማማት ሊመጣ ነው። በጉልበት አይደለም እንግዲህ ካሁን በኋላ። እስካሁን ድረስ ሁለት ዓመት ፕሬዚደንት ባይደን አለብዙ መደራደር ነበር ሀሳባቸውን የሚተገብሩት። አሁን ግን መደራደር መጀመር አለባቸው ነው የምትለኝ? አሁን መደራደር መጀመር አለባቸው። እንግዲህ ምንድነው ደግሞ ጠንካራ የሚባለው ደግሞ ጠንካራ ለመሆኑን ማወቅ ነው። ጆ ባይደን ደግሞ ያወቁ መስሎ ይታየኛል። አሁን በዛሬው ዕለት ባወጡት መግለጫ መሰረት ተስማምተን እንሰራለን ከዚህኛው ፓርቲ ጋር፣ እኛ ከዚህ ካለን ፓርቲ ጋር ሆነን አብረን እንሰራለን ብለዋል። ሌላ በነገራችን ላይ ፋሲል፣ እኔ እንጃ ቅድም ትንሽ የሳበኝ አንድ ነገር አለ። በአሜሪካ ውስጥ በኮቪድ-19 ወይም ደግሞ ኮሮና ቫይረስ እሱም በተመለከተ የሪፐብሊካን ደጋፊዎች እነሱ በይበልጥ ሙተዋል። የዲሞክራሲ ፓርቲዎች ደግሞ የዲሞክራት ፓርቲ ደጋፊዎች ደግሞ እነሱ የሞቱትን ቀንሷል። ክትባት በመውሰዳቸው ማለት ነው። ለምን? እነዚህኛው የክትባት ተቃዋሚ ስለነበሩ። ለምሳሌ አሁን ማነው ትራምፕ፣ እሱ ለምሳሌ ኢኮኖሚካም ብትጠቀሙ ችግር የለም ያለበት ሁኔታም ነበረ። እና ምናልባት ሊሆን ይችላል። እንዴት ማወቅ ይቻላል በሚለው ሁኔታ ይሄ እንግዲህ
ጥሩ ምንድነው ስኳር ጨምረህበታል ጨው ሳይሆን ስኳር አመሰግናለሁ ካንተ ጋር ዘጌቱ ለንገናኛለን አመሰግናለሁ ወዴሎች አጫጭር ዜናዎች سنልፍ የእስራኤል አውሮፕላን ኢንዱስትሪ ተመልካቾቻችን 202 ሚሊዮን ዶላር ማትረፉ ተገለጸ የውጭ ሀገር ዜናዎችን سنመለከት ዩክሬንና ሩሲያ መካከለ የሚካሄደው ውጊያ እንደቀጠለ ነው ከፖላንድ ክልል የወደቀው ሚሳኤልና ህይወት ያጠፋው ሚሳኤል ጸረ ሚሳኤል እንደሆነና ከዩክሬን የተቆሰ መሆኑን የኔቶ ቃል ክዳን ድርጅት አባል አገሮች በሰፊው እየገለጹ ነው ሌላው ደግሞ በቀጥታ በኋላም ዝግጅታችን سنነጋገር የዜና ክፍለ ጊዜያችን ጋቢን ገርሞት ነበር ቱርክ ውስጥ አድናን ኦክታር የተባለ 66 አመት ግለሰብ አወናባጅ የሃይማኖት መሪ እንደ ቱርክ ፍርድ ቤት የ8658 አመት እስራት ተበይኖበታል በያሉ አይደል እንደ ቀጥታ በኋላ አንዱን ብሎ ጽፏል ውሳኔው የሰማይ ቤቱን ጨምሮ ነው ነው ያለው እንዴ ሰማይ ቤት ምን አይላ አመት መኖር እንደሰው ወጡ ካለ ነው 66 አመት ሰው ነው ደግሞ አዎ 66 አመት ሰው ነው ሰው ከሞተ በኋላ በሰማይ ቤት ምን ያህል እድሜ እንዴት መኖር እንደሚቻል ማን ያቃልና ነው ሰማይ ቤቱን ጨምሮ ነው ያለው ለማንኛውም ይሄን ፍርድ ተቀብሏል ያለም የእግር ኳስ ዋንጫ ከሶስት ቀናት በኋላ በካታር ይከፈታል ይሄን ማስመልከትም ሰሞኑን ሰፋ ያለ ማብራሪያዎችን ይዘን ቀርባለን ተመልካቾቻችን እንግዲህ ምንድነው እናደርጋው አቤትናው ነው ዜናዎቻችን አጠቃለናል ማስተዋቂያ እንወጣለን ከማስተዋቂያ سنመለስ ጋር ዶክተር መልካሙ ያቆብ ከዛ በኋላ በዜና እና ፖለቲካ ተንተና ደግሞ አቶ ሽሎሙ ሞላ ቀድሞ ክንስታባል አብያሉ ማበርሰ ባንክ ይተብቁናል እንግዲህ አሁን ማስተዋቂያ ክብራትና ክብራን ከመልካሶቻችን ከማስተዋቂያ ተመልሰናል እንግዲህ ዶክተር መልካሙ ያቆብ ሰሞኑን እንኳን አላገኘነው ነበር ዶክተር መልካሙ ጤና ይስጥልኝ ጤና ይስጥልኝ አጥፋሽኝ አልተነፋፈቅንም እንዴ በጣም ይኸውልህ እንግዲህ 25ኛው ክነሴት ወይም የህዝብ ተወካዮች ምክር ቤት አባላት ቃለ መሐላ ፈጽመዋል ይሄን በማስመልከት ከትምህርት ጋር የምታያይዘው እንዴት ነው ተማሪዎች ይሄንን ምርጫ ማስመልከት ያው ከምርጫው በፊት በሰፊው ተነጋግረናል ብዙ እንቅስቃሴዎችን አድርገዋል ይሄንንስ የዲሞክራሲ ውጤት ሳይው ምን መሰላቸው እንዴት ተመለከቱት አንደኛ ጥሩ ጥያቄ ነው ይሄ በተለይ ህብረተሰባችን ጠቅላላ እስራኤል ወጣቶች የነገዋን እስራኤል ተረካቢ ናቸው በዚህ በእስራኤል ውስጥ በሚደረገው የፖለቲካና የማህበራዊ የዜግነትን ጉዳይ በተመለከተ በትምህርትም ስለሚካተት የታሪክ ትምህርት አለ እዝራሁት ማለት ዜግነትና የዜግነት ግዴታና መብትና ግዴታ ምን እንደሆነ ያንን ሰፋ ያለ ትምህርት ወስደዋል ሌላው ደግሞ ለወደፊት ያንዳንዳቸው የፓርላሜንት የተመረጡት አዲሶችም ነባሮቹም በዚህ በ25ኛው የክነሴት ለማጽደቅ በተደረገው በፓርላሜንቱ በተደረገው ስብሰባ ላይ ያንዳንዱ ከምን ተነስቶ የት እንደደረ የግል ህይወቱን የግል ታሪኩን ከቤተሰቦቹ ጋር በመሆን ልክ እንደ ትልቅ በዓል አድርገው ያለውን የዲሞክራሲ እስራኤልን የዲሞክራሲ በሚያዩበት ጊዜ ለተተኪው ትውልድ ከየት ወደ የት መሄድ እንደሚችሉ በፖለቲካ ብቻ ሳይሆን በሳይንስም በቴክኖሎጂም በአካዳሚያ በዛም አለ ግን ይሄኛው ደግሞ በፖለቲካ በኩል ደግሞ ሰፋ ያለ ለውጥ ለማድረግ ህግን ለመደንገግ ከፍተኛ ትምህርት የሚሰጥበትና በጣም ደስ የሚል ነው በአጋጣሚ አሁኑ ለአራት አመት የሚቆይ ምርጫ ይመስላል ይሄ እንግዲህ ከጊዜ ጋር የምናየው ይሆናል ኦኬ ጋቢም ካጠገቤ አለ አስቀድሜ አላስተዋወኩም እኔና እሱ አብረን አስቀድመን ስለቆየን ነው እሺ ጋቢ አዎ ጤና ይስጥልኝ ዶክተር መልካሙ ያቆብ የኔ ጥያቄም ደግሞ ወጣቶችስ ተማሪዎች ይህን በተመለከተ አራት አመት ቢቆይ አንድ አመት ቢቆይ በዚህ
እነሱን የሚያሳስባቸው ነገር አለ? አንደኛ ወጣቶቹ የህብረተሰቡ አካል ናቸው። ያቸው ደረጃ በአገሪቱ የሚከሰተው ማንኛውም ነገር ለጥሩም ለደግም ያሳስባቸዋል። በተለይ ደግሞ በወጣቶቹ የምርት የወጣቶች መማክርት ጉባኤም አለ። ያ መማክርት ጉባኤ ከክነሴት አባላት ወይም ደግሞ ከፓርላመንት አባላት ራይና አመለካከት ስለ አመራር ደረጃ የሚወስዱትም አለና ማንኛውም ትልልቆቹ የሚያደርጉት በሙሉ በነሱ ካለው ህይወት ስለሆነ ነጥለው አያዩትም እና ወጣቶችንም ያካትታል። በተለይ በተለይ የእስራኤል ወጣቶች አብዛኛው ከአገሪቱ ከሚደረገው በጣም አነስተኛም ከመሆኑ የተነሳ ሌላው ደግሞ የዜና ማሰራጫዎች በ24 ሰዓት ውስጥ አንድን የተነገረ ጧት የተነገረን ደጋግመው ሲያስተጋቡ ሁለተኛ ደግሞ በቴክኖሎጂ አማካኝነት በኢንስታግራም፣ በዋይኔት፣ በፌስቡክ በዚህ የሀገሪቱ ሁኔታ ሲያዩ ሁሉንም ሌላው አጠቃላይ እውቀትም ፈተናም ስለሚያጋጥማቸው ይህንን ከፍተኛ የማወቅ እንትን ስላለባቸው የህብረተሰቡ አካል ስለሆኑ የሚያመልጣቸው ነገር የለም። እንዲያውም ነው ምለው። እሺ፣ ከዚህ ወጣ ማለት የሚቀጥለው ሳምንት የስግድን በዓል የሚቀጥለው ሳምንት ረቡዕ የስግድን በዓል በደመቀ ስነስርዓት እናከብራለን። አንተ ሁሉም በዓላት ለአንተ በጣም ቀንደኛ ናቸው ማለት ይቻላል፣ ግን ስግድ በዓልን ለየት አድርገህ ነው የምትመለከተው? እሺ ዶክተር። እንግዲህ ስግድ በዓል ያደግኩበት ስለሆነ በተለይ ደግሞ ከአባቴ ጋር አባቴ ደብተር በመስጠት እስክሪብቶ ለቄሶች ሻሽ በመስጠት ከህፃነት የጀመረ ስላየው አብሮኝ ያደገ ውስጥ ያለ ባህል ስለሆነ እና እንደዛ ነው ማየው። እንደ ከፍተኛ አብሬ እንዳደገበት ባህል ብቻ ሳይሆን የጸሎት ቀን ነው፣ የስግድ ቀን የጸሎት ቀን ነው። በተለይ በአሁኑ ባህላችንን፣ ታሪካችንን፣ አመጣጣችንን የምናስታውቅበት ለዓለም የምንነግርበት ለእስራኤል ህዝብ የምናስታውቅበት የጸሎት ባህል ብቻ ሳይሆን ማንነታችን የምንገልጽበት በዓል ስለሆነ ለእኔ ትልቅ ቦታ አለው። ዶክተር መልካሙ ያዕቆብ፣ በእውነትም ይህ የስግድ በዓል በአጠቃላይ የእኛም ብቻ ሳይሆን የእስራኤል ማህበረሰብ ነባሩን ማህበረሰብም ያንም አብሮ የሚያስተሳስር መስሎ ነው የሚታየው። በተለይ ከሰሞኑ አንዳንድ በመዘጋጃ ቤቶች የሚዘጋጁ ስነ ስርዓቶችን ተከታትያለሁ። በዚያም የከተማ ከንቲባ ሳይቀር ይህን የባህላችን እያንጸባረቁ ይገኛሉ እና በዓሉ እንደ በዓል ነው እኛ የምናየው የነበር በጸሎትም በሁሉም ነገር፣ ግን አሁን በሚታየው ሁኔታ የበለጠ ሰፋ ባለ ሁኔታ ለህብረተሰቡ ተደራሽ መስሎ ይታያል። ይህንስ እንዴት ታየዋለህ? አንደኛ ይሄ በጣም ጥሩ ነው። ሁለተኛ የእኛ በዓል ለምሳሌ በደቡብ በኩል ከንቲባው ኦሪት መጽሐፍን ተሸክሞ ከቄሶቹ ጋር በዝማሬ ሲወስድ አይተናል። በአንድ በኩል በሙዚቃ በአልባሳት ባህላችንን ከፍ አድርገው የሚታይበት ባህላችንን በከፍተኛ ደረጃ የምናስታውቅበት ስለሆነ በጣም ደስ ይላል። ሌላው በዓሉ ደግሞ መሰረቱን መልቀቅ የለበትም። እንዳለ ሆኖ መሰረቱን፣ ታሪኩን፣ ሂደቱን መልቀቅ የለበትም እና በአንድ በኩል ያለንን የኢትዮጵያን የኢትዮጵያ ይሁዶችን ብቻ ሳይሆን እንደ ኢትዮጵያውያን ያለንን ባህላችን፣ ትግስታችን፣ ያለንን ሁሉ ለህዝቡ ማስተዋወቅ ነው። በሌላ በኩል ደግሞ የባህሉን የጸሎቱን ሂደት መልቀቅ የለበትም ነው ምለው እና በዚህ ብቻ ሙዚቃው፣ ባለባበሱ በዚህኛው ብቻ ሳይሆን ይህንንም በአንድ ላይ ማካተት አለበት ነው ምለው። እዚህ ላይ የመጨረሻ ጥያቄ ነው፣ አጠር አድርገን እንድትመልሰን እንፈልገው። በተለይ እናንተ የትምህርት ባለሙያዎች ከፍተኛ ኃላፊነት አለባችሁ። በትምህርት ሚኒስቴር ስርዓተ ትምህርት ውስጥም ይህም በዓል በማስመልከት ማብራሪያዎች እንዳሉ የታወቀ ነው። ግን አሁን በህብረተሰባችን ወጣቶች በኩል ለበዓሉ ያለው ትኩረት ከፍተኛ ነው፣ ግን አንዳንድ ጊዜ እንደ ጨዋታ አድርገው ነው የሚመለከቱት። ይህንንስ በዓሉ ምን እንደሆነ ለማብራራት ጥረት ይደረጋል?
አንደኛ ለስግድ ብቻ ሳይሆን በአመቱ በተለይ በእኛ ባዳሪ ትምህርት ቤቶች ዳማይም ባታ የመጣህበትን ባህል ወቅ በሚል ከፍተኛ ይሰጣል። ሌላው ደግሞ ባለፈው ሳምንት ለአዲስ መጪ ወንድሞቻችንና እህቶቻችን ባህሉን በበለጠ በቅርበት እንዲያውቁ የጠረጴዛ ዙሪያ ውይይት በማድረግ በአዳራሽ በመሰብሰብ ስለ ባህሉ ገለጻ በመስጠት በባህላቸው በታሪካቸው እንዳያፍሩ ለማድረግ፣ ሌላው ደግሞ በጨዋታ መልክ ባህሉን በተመለከተ ውድድር ያለውና ሽልማት የሚያስገኝ ጥያቄ በመጠየቅ ጥሩ ደረጃ ላይ እንዲደርሱ ለምሳሌ ባህላቸውን ታሪካቸውን ያለውን ሁሉ እንዲያውቁ ውድድር ለነሱ ጨዋታ ነው። ነገር ግን በጨዋታው ውስጥ የባህላችንን ቅሬቶች፣ ታሪኮች እነዛን የሚያጠቃልል ጥያቄ በዛም ሽልማት የተቀበሉ ተማሪዎች አሉና ወጣቱ እንደ ጨዋታ ሳይሆን ታሪኩን ከትውልድ ለማስተላለፍ ትልቅ አደራና ኃላፊነት ስላለበት ያንን ነው ለነሱ እናስተላልፈው። አንዴ ቀስላለን፣ አጭር ጥያቄ መጠየቅ ትፈልጋለህ? አለዛ አሁን እንግዲህ ዶክተር መልካሙ ወጣቱ በተለይ ወደዚህ የሚሄደው ወደ ስግድ የሚሄደው ለመገናኘት ነው፣ ከጓደኞቻችን ጋር ለመገናኘት ነው የሚሉም አሉ። ይህን እንዴት ነው እንግዲህ ቅድም እንዳልከው ወደ ነባር ይዘቱ መመለስ የሚቻለው ወጣቱንም ሳናጣ? አንደኛ ስግድ በዓል የሃይማኖት ብቻ የጸሎት በዓል ብቻ ሳይሆን የእንግዳ ተቀባይነትን በዓል ነው። ከዛም አልፎ ሩቅ የነበረ ለምሳሌ በኢትዮጵያ ከተለያዩ የገጠር አካባቢዎች 2 ቀን 3 ቀን ተጉዘው ነው የሚገናኙና በየጊዜው ስልክ ባልነበረበት ጊዜ የትራንስፖርት ባልነበረበት ጊዜ ወገኖች የሚገናኙበትና እንዲያውም ሰንብተው እስከ ወር እስከ 3 ሳምንት ሰንብተው ከዘመዶቻቸው ጋር የሚሄዱበት፣ ሌላው ደግሞ የሰላም ነው። የስግድ በዓል የሰላም የእርቅ የመስማሚያ እስራኤል ሀገር ብዙ የተለያዩ መለያየት አለ። ወገን አንድ የሚሆንበት የሚፈቃቀርበት ጸሎቱም የሚሆነው ለፍቅር ያለምንም ጥላቻ በሰላም የተሰጠንን ኑሮ በዚህ ምድር ላይ እንድንኖር ከፍተኛ ትምህርት የሚሰጥበት የፍቅር በዓል የመገናኛ በዓል የጸሎት በዓል ነው ስግድ የሚያካትታቸው። ግልጽ ነው። ይሄ በዚህ አጋጣሚ በጣም አመሰግናለሁ ዶክተር መልካሙ። አባትን እናንተ በየቀኑ ታስታውሳላችሁ፣ እኛ ግን ብዙ ጊዜ የምናስታውሳቸው በስግድ በዓል አማካኝነት ነው። በተለይ በሀገር ውስጥ በተለያዩ ስነስርዓቶች በስግድ በዓል ላይ በመገኘት የሚያደርጉትን አስተዋጽኦ ማስታውሳለሁ። በኢትዮጵያም ጀምሮ ከፍተኛ አስተዋጽኦ እንደሚያደርጉ የታወቀ ነው። በዚህ አጋጣሚ ነፍስ ይማረን ላለን ያው ስግድ ሲመጣ እናስታውሳቸዋለን ምንጊዜም። በጣም አመሰግናለሁ ዶክተር መልካሙ። አመሰግናለሁ፣ በጣም አመሰግናለሁ። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ያው የፖለቲካ ትንተና ላይ ነው የምንገኘው። እንግዲህ ያው ክኔሴት ወይም ፓርላማ ወይም የህዝብ ተወካዮች ምክር ቤት ቃለ መሃላ ፈጽመዋል። አሁን ደግሞ ጥምር መንግስት ለማቋቋም ጥረት እየተደረገ ነው። ዛሬ ሰፋ ያለ ውይይት ነው የሚኖረን። በዙም አብያለው ይገኛል። ሻሎም ልካቢ። ሰላም ፋሲል። ሰላም ለጋቢ ሽሎሞ። ጋቢ እና ሽሎሞ ደግሞ እዚሁ ቴላቪቭ ስቱዲዮ ይገኛሉ። ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ አቶ ሽሎሞ። ጤና ይስጥልኝ አቢ። ጋቢ ሰላም ነው። ከሩቅ ከሚገኘው ባልደረባችን እንጀምር። አቢ የሽኪሉ አፍጣም እሱ የመት חרב חירות שכל אלה שהתנגדו לנתניהו וגם למפלגות ימין ושמאל יתאחדו ביחד ויתחילו להילחם בצורה דמוקרטית לממשלה שהולכת לקום. לפי מה שאנחנו מבינים, לפי מה שאנחנו רואים, יש שם חילוקי דעות מאוד קשים. תראה, בינתיים חילוקי הדעות, צריך להגיד, זה בעיקר סביב חלוקת התיקים. מי יקבל? אין ויכוחים שם באופוזיציה? בסדר, תמשיך. אני לא שומע חילוקי דעות אידיאולוגיים, אני שומע בעיקר חילוקי דעות סביב מי יקבל איזה תיק. נתניהו צריך להגיד בבצדק מבין שיש לו ממשלה קצת בעייתית, קצת הרבה בעייתית אפילו הייתי אומר. כבר ראינו שהאמריקאים מביאים איזושהי התנגדות למינוי של בצלאל סמוטריץ'.
יכול להיות שזה נתניהו בעצם רוצה בכך שיתנגדו, כי הוא לא רוצה להפקיד את תיק הביטחון המאוד חשוב בידיו של אדם שהוא מאוד מאוד קיצוני, עם דעות מאוד קיצוניות, כמעט משיחי. ונתניהו מבין שדבר כזה עלול לפגוע ולייצר פה מאומות, ולכן הוא נמנע מלעשות את זה. אז מצד אחד שמענו אותם במהלך כל מערכת הבחירות שהם רוצים ממשלה ימנית לטפל פה בפשיעה, לטפל פה בענייני הביטחון והכל, אבל מה שאנחנו רואים בינתיים זה שנתניהו הפך להיות שמאל בתוך הממשלה שהוא רצה להקים, וזה מעניין לראות את זה. גבי, אבל ይህ ያለው ሁኔታ በዜና መሰራጫዎች በሚገባ የተሰራጨ ነው። በተለይ ስሙትሪች እና በጠቅላይ ሚኒስትር በእጩ ጠቅላይ ሚኒስትር እና ታኔው መካከለ ያለው ልዩነት ከን አባል ኮደም ኮል አቢ በአማርኛ እሺ አሁን በመጀመሪያ ደረጃ አቢ ያለው ልክ እንደ 12ኛው እና 13ኛው 11ኛው የቴሌቪዥን ጣቢያ ወዲያውኑ መንግስት ነው ሚታቹ መንግስት ነው ሚታቹ ተቃዋሚዎች ላይ ተቹ እንደሱ እንዲታጫሉ ተቃዋሚዎች ሚታቹ ናታኔው ካለበት ማለት ነው አሁን በነበረው መንግስት ለምሳሌ የኛው መንግስት ያለው መንግስት ያለ መንግስቱን ሚታቻል ነበር ግን አቃዋሚ ፓርቲዎችን ግን ሚታች ነበር አሁን እንደምናየው ከሆነ ይሄ ተቃዋሚ ፓርቲ የሚባሉትኝ ውስጣቸው ብዙ ፍንዳት አለ አንደኛ የአይርላፒድን እንደመሪ አልተቀበሉትም አዚ ላይ ደግሞ ማህኔ መምላክቲ እነሱ ሁለት ራስ ያለው የተቃዋሚው ፓርቲ ያለበት ብቻ ሳይሆን ሶስት ራስ ያለው ይመስላል ሜራም ሚካኤልም አዚ ማዚም የለለችበት ይሄን ማል ተቀበለችም ይሄን ማል ተቀበለችም ግን ባንድ ላይ ምናልባት የሚቋቋሙ መንግስት አሁን አብይ እንዳለውም አክራሪ ነው እንደዚህ እንደዚህ ያለ ነው እነሱን ለመጣል ጥረት ማድረግ አለብን እንጂ እሺ እኛ አርስ በራሳችን መገፋፋት የለብንም የሚል መልእክት በዛሬው ለት አስተላልፋለች ቢሆንም ግን የሰሟት አይመስልም አብዛኞች ማለት ነው የሰሟት አይመስልም በተለይ ያይር ላፒድነን እሱ መረጥነን ገፍቶ ከጣለ በኋላ ማለት ነው ራምን ሳይሆን ባላድን እነሱንም ደግሞ ገፍቶ ከጣለ በኋላ በሱ ምክንያት ነው የተሸነፈነ ብለው ስለሚያምኑ አሁን የተቃዋሚ ፓርቲዎችንም እሱ ይመራል ብለንና ለአራት አመት የታቀደውነን ይሄንን የናታኒዮንን sultaan ያደናፋል ብለው ስለማስቡ አሁን እርስ በራሳቸው እየተነኳኩሩ ያለበት ሁኔታ ነው ያለ። ከዚያ ላይ ካሮቭሽ ጋርም አልተስማሙ አህመድ ቲቪ በተለይ በጣም በከፍተኛ ደረጃ በእነሱ ላይ ቁጣ እየሰነዘረ ያለበት ሁኔታ ነው ያለ። ስለዚህ አሁን ወደፊት እነሱ እንደ ተቃዋሚ ፓርቲ ይሄዳሉ ወይስ እርስ በራሳቸው እዚያው ሲናኮሩ ሌሎች ደግሞ የሚያስፈልገውነን ለእስራኤል ሀገር የሚያስፈልገውነን ሁኔታ ያስተላልፋሉ ይሰራሉ? ያውለ ትላንትና በነበረው ለምሳሌ ያዲሱ መንግስት ወይም ያዲሱ የክነሰት አሰራር አደረጃጀት ኮሚቴ በሚሆንበት ጊዜ ሁለት የኦፖዚሽን ፓርቲዎች ጥሩ ውጤት አመጣዋል። አንዱ አማምላክ ሁለት ቦታ ተሰጥቷቸዋል። አንዱ ደግሞ ሁለት ቦታ ምን አይነት ቦታ ሊሰጥ? ሁለት ቦታ ከዛው የኮሚቴው አባል አስተዳዳሪ ለመሆን ማለት ነው። አንዱ ደግሞ አህመድ ቲቢ ምክትል የክነሴት መሪ እንዲሆን ተደርጓል። ይሄ ያቀኙ በጣም ዲሞክራሲያዊ ነው። ያ የሚያሳየው ምን መሰለ? አንድ ነገር ካቶ ጋቢ ጋር ምንስማማው አለ ያ የአይር ላፒድ ያደረገው ከመርጫው በፊት ያደረገውን አሰራሩን አለመቀበልና ክነሴት ከዚህ ከመጣና በኋላ እናሳያለን ብለው እሱን ያደረጉት ነው። አሁን ትላንትና የተከወነ ለምሳሌ ኦፖዚሽን ፓርቲዎች በመሐንያ መምላክቲና በአህመድ ቲቢ ላይ ከፍተኛ ትችት ነበር። ዛሬ ግን ሁለት ነገር ልንገር። አንደኛ ቢናሚን ናታኒያው ውስጥ ለውስጥ ከአህመድ ማንሱር አባስ ጋር እየተነጋገሩ ነው ይባላል። ነው ይነጋገራ እኔ ምልህንስ ባ እየተነጋገሩ ነው ማለት ነጋቢ በጣም ሲተቹት የነበረው ስሙትሪች ሲተቹት የነበረው እንዴ ያረነው ስሙትሪች አለ ነገር ነው። ያም ማልመን መሰለ መጨረሻ ላይ ቢናሚን ናታኒያው ከሰርግ የጠራቸው ሰዎች ወይም እንዲጋቡ ያደረጋቸው ሰዎች መጨረሻ ላይ ከራሱ ላይ ወጥተውበታል። እነሱ በንግቪርና ስሙትሪች ናቸው። ስለዚህ አሁን እሱ እነሱ ሊዞ መንግስ ማቋቋም አይችልም በማላ ማቀፍ ደረጃ ከፍተኛ ችግር አለበት። ስለዚህ እነሱ ለማስፈራራት አሁን ምንድነው ያለው ሮብ ለምሳሌ መንግስት አቋቁማለሁ ስለዚህ በትፈልግና ባትፈልጋት መጣም ብሎታል። ይሄ የፖለቲካ በፖለቲካው አካሄድነቱ ናታኒያውን እኔ በጣም አከብረዋለሁ። ተከብረዋለሁ ትክክል ነው።
يام ياسا يوم المسرة سموتريج مجرش علي يا تمرت منيستر ويم دمو ياغر قزات منيستر مسارة قريم نوم يهونو مالتنو بنامين ناتانيو منالا ليلو دمو المسرة سلك دولو أريدارين من على مسألة ناتانيو كامري تشو مهاتا مالت أنت يفلك كون ستحلو بلوتان بيرو ستحلو بلوتان جين ياير سو ياير سو من دنو أريداري تونجلوان ونجلان لبت ونجلناو يان بيرو ياستو عراي ستو نميلون ناتانيو يوكان بچار شالا كفتان يفرد بيتو كهدم جنزة منيستر ندمهون ياكوان سلازي أهون من قصونا قواكمو عريه دارين عن تيه جنزة منيستر تونا اللي بلو مجرش لاي يه جنزة منيسترنم يه مكلاكيا منيسترنم بنيامين ناتانيو يراسو بارتي انديز نايو جو قدينو ايهنو جو عطاو كزي محكل بزو أكروباتي كوچارلو ما خاني مملاكتي نو إلا چوان ايه كا تيبي غار ديلي عدرغان ناتانيو بنقرات چالي تيبي ذي بيبي ديل يارغانلو هاو بفين جمعونو ايهنو تاوكانو تيبي سي ناغر سميشا بفين قواموالي نقرقن يقلو ناغر وست عطن ناغر وست بجمع سيبا ايهولي من مسألة ناتانيو مجر امين ناغر ويولي يسون دقافيوش النبي بيستوش عند النقابيين الصوت والزيادة شافتش فارلو وسط لا وسط جينا تانياو كاربوش قاري سران عباس قاري ميسران كتيبي قاري ميسران إهينو أونتاو سلازي تمال كاتو تشاتشن كسودان قاري ميسران متوامن ناتشون قاري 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 انقدي على روك روك موتا سلازي إنما لا سالة نتركاتو سلازي بوليتيكا ليلا قدينو ببراكتيكا نا بروبوغاندا بروبوغاندا عربو جينا تاني كاوماتو أبي أنت شماذا تبارشانو تشل شلومو أنت خوشيف شل زي كريدة بار كذا منصور عباسي كنيس سموتريش لوي كنيس أو مخاني مملكتي لوي قبانا لالكمني من قصتي قبان سايون يدق قفان نيال كن كن يويت موخ نانياخ مي باقوت ومخاني مملكتي يخول يتموخ باقوت أدواريم يخولين أدواريم كايلي يخولين لكروت أنا معمين شوف شنتانيو אם הוא יכול, הוא יקים ממשלה כמה שיותר רחבה, בין אם זה עם המחנה הממלכתי, אבל למה? אבל אבי, אתה מכיר את הציבור שלו, את הבוחרים שלו, את התומכים שלו, איך הם יקבלו את זה? הם כל הזמן אומרים, ימין מלא מלא, ימין מלא מלא. אני חייב להגיד שהתומכים שלו יקבלו כל מה שהוא יגיד וכל מה שהוא יעשה. נכון. אני לא חושב שהתומכים שלו יגידו, עכשיו בגלל שהוא לא קיבל את סמוטריץ' או לא קיבל את בן גביר, אז הוא לא בסדר. אף אחד לא יגיד את זה, כי נתניהו בעיניהם הוא כל מה שאומר זה אמת ונכון. אין ביקורת כלפי נתניהו. גם עכשיו, התומכים של נתניהו תוקפים את סמוטריץ' למה? כי הוא מבקש את תיק הביטחון והוא מתעקש על זה, אז תוקפים אותו. הרי נתניהו התחייב להקים פה ממשלת ימין ימין. יש לו פה על פניו 64 חברי כנסת. הנה, אהלן וסהלן, תקים ממשלה ימין, תטפל בכל מה שאמרת. אז כן, אבל מצד שני, נתניהו בן אדם יותר פרגמטי. הוא מבין את הפוליטיקה, הוא מבין את איך הדבר הזה נראה כלפי חוץ, מה שקורה כלפי חוץ מאוד משפיע, ולכן הוא היה רוצה להכניס גורמים יותר מתונים, שהממשלה שלו תראה יותר פרגמטית, פחות קיצונית. האנשים האלה כמו בן גביר, כמו סמוטריץ', כמו מעוז הזה, אלה אנשים מאוד קיצוניים, מאוד שנויים במחלוקת, ונתניהו ככל שהוא יכול, הוא יפעל כדי להוריד אותם מהעצים, גם אם זה לא אומר בהכרח שמנסור אברס ייכנס או מחנה הממלכתי ייכנסו, אבל הוא ישתמש בכל הכלים כדי לגרום להם להיות פחות חזקים בתוך הממשלה הזאת. אוקיי, נעבור לנושא קצת אחר. ודאי אלה רסני, נהוק השבותם במס מלכת. נו, באנצ'רון דנגר, נו, סמונו בשפה, אבל הוא ניתן לנגר עליהם. תלנת, אנדי אותה מגלת שענבר, יהום ב-19-19-19-19 עמת המרת עקבי, ከቀድሞ ሶቪየት ህብረት የመጡት ይሁዳን ቁጥር ከ193 እጅ ነበር በ2019 በ2020 ዓመተ ምህረት ጋር ከተሳሳተ ቋስተካክ ላይ 20 ዓመተ ምህረት አካባቢ የመጡት 28 እጅ ነው ከመቶ ስለዚህ በእነዚህና በመሳሰሉት ምክንያቶች መለወጥ አለበት የሚል አሳይት እየሰነዘረ ነው በአንድ ቦታ እንዳየሁት ውይይት እኛንም ወገኖቻችንንም ይጨምሯቸዋል እዚህ ውስጥ አላ ያለ የኛ ወገኖች ከዚህ ሊጨመራ ይችላሉ ምክንያቱም ብዙዎቹ የሚማውጡ በሆቃ ክኒሳ ነው ስለዚህ ሌላ ነው ስለዚህ ሌላ ፓራግራፍ ነው ግን ማለት ነው ሆቃ ሽውት የሚለውን አንቀጽ የልጅ ልጅ የሚለውንና የልጅ ልጅ ተጋብቶ የሚገባቸውን ማለት በአጠቃላይ እኔ የሶክኑት ሰራተኛም ስለነበርኩ የጽዮናዊ ቢሮ ሰራተኛም ስለነበርኩ በአጠቃላይ ካለም ካሉት ይሁዶች ጋር ከፍተኛ ጥላቻ ከፍተኛ
ችግር ይፈጥራም ብዬ ገምታለሁ። አንተ በትጠይቀኝ አሁን ኮቃሽውቲ ናታኒያው እንዲቀየር ያደርገዋል አያደርገውም? እኔ እንደመስለከው ናታኒያው አይቀየረው አይለቀውም ነው ነው ጭራሽ ነው የነካውም አይችልም። ምክንያቱም በመጨረሻ ላይ ሊኩድ ያሉት አባላት ማለት ነው እነ በጣም እነ ኒር ባርካትን ብትወስድ እነ አቢ ዲክተርን ብትወስድ እነ እስራኤል ካጽን ብትወስድ ከዛ ያሉት ሁልጊዜ በጣም አክራሪዎች አይደሉም። ስለዚህ ዓለም እንደሚታወቀው ሁሉ አሜሪካ ብቻ ከ6 ሚሊዮን በላይ ይሁዲዎች አሉ። ከ6 ሚሊዮን በላይ ያሉት ይሁዲዎች ካርቫ እስከ 50%ቱ የከሌላ ጋር የሚጋቡ ናቸው። ያ ማለት ነው በአጠቃላይ ከ50 አመት በኋላ ከ30 አመት በኋላ አሜሪካ ይሁዲ የለም ማለት ነው። ያነ ሲኢፍ ከለለ የነዛ ይሁዲዎች ተጽኗቸው ሊኖር አይችልም። መግለጫ ነው አንድ ማብራሪያ ለምሳሌ በውጭ ሀገር ከሚገኙት ማለትም በኮካሽ ሙት መብት ካላቸው 10 ሚሊዮን 10 ሚሊዮን የሚሆኑት ይህ ከተሰረዘ ይሁዲ አይደሉም ነው ቢሉት ነው። ያ ብቻ ሳይሆን ነው ለምሳሌ ዳኒ ዳኖን ነው ሰን ዳኒ ዳኖን ለምሳሌ ከስቶዳርቶ ጽዮነ ተዋላሚ ታባል ነበር አውቀዋለሁ አቋሙን አውቀዋለሁ። እኔ እንደሚመስለኝ ከሆነ ይሄ ህግ ለምሳሌ እንዳልፍ ችግሩ ላይ የተመሰለ አረብ ፓርቲዎችና አጉዳት እስራኤል ካንድ ላይ እጅ ሊያረጉ ይችላል እኮ። ምክንያቱም ያ ማለት ምን ማለት ነው የጽዮናዊነት ምንነት እንዲጠፋ ማድረግ ማለት ነው። የአረብ ፓርቲዎች እና ኡልትራ ኦርቶዶክስ የሆኑት ፓርቲዎች የሚጠብቁት መዲና ጽዮኒት የጽዮናዊ የምትለው ነገር እንዳይኖር ነው የሚፈልጉት። በዚህ ምክንያት ለምሳሌ አጉዳት እስራኤል ተወካዮች ሚኒስትር አይሆኑም። እነሱ የሚፈልጉ መሽያህ እንዲመጣ ቤተ መቅደስ እንዲገነባ ከነዚህ ጋር ሲሞትሪች ሲሆን ስለዚህ እኔ መሽያህ እንዲመጣ ልቃወምም ግን መሽያህ እንዲመጣ እናንተ መስማማት አለብን። ያ ለይሁዲዎች ወደዚህ መምጣት አለባቸው ሆካችሁት መኖር አለበት የተጠራጣሪ የሆኑ ይሁዲዎች ሁሉ መምጣት አለባቸው 13 ሚሊዮኑ ይሁዲ እስራኤል ሀገር መኖር አለበት መሽያህ እንዲመጣ ወይም ቤተ መቅደሱ እንዲገነባ። ያ ሲባል ደግሞ ካርቦሽ ጋር በስምምነት ነው እንጂ በጥላቻ አይደለም። በአጠቃላይ ሆካችሁት የሚባለው አንቀጽ ይሄ የልጅ ልጅ ይጥፋ የሚለው ለኛ ማህበረሰብ ለቀሮት ብቻ ሳይሆን የአሜሪካ ያሉትን ራሻ ያሉትን ከሎች ሀገር ሁሉ ስለሚነካ የእስራኤል ሀገር መንግስት ይሄን አንቀጽ ሊነካው አይችልም በጭራሽ። ጋቢ በመጀመሪያ ደረጃ ይሄ አሁን አቶ ሰለሞን እንዳለው እኔም ይሄንን ህግ ይቀይሩታል ብዬ አላምንም። ምክንያቱም አብዛኛው በቁጥር ከፍተኛ የሆነው አይሁዳውያን በውጭ ነው ያሉት በአለም ላይ ተበትነው ነው ያሉት። በአሜሪካ ብቻ ይሄው አቶ ሰለሞን እንደገለጸው ወደ 6 ሚሊዮን የሚሆኑ ኦርቶዶክስ አመለካከት እኮ ብዙዎቹ ይሁዳዋን አይደሉም። እነዚህ ቆሮን ቀይረው ቆሙ ነው እኮ ኦርቶዶክስ እንደ ኦርቶዶክስ እምነት ከሆነ ብዙዎችም ይሁዲ ላይሆኑ ይችላሉ። እኛም እኮ ይሁዳ አይደለም ኦርቶዶክስ አመለካከት የጥቁር ይሁዲ የለም ብለው ያመኑ ሰዎች እስካሁንም ያምኑ ሰዎች አሉ። አሁንም ደግሞ እንደውም እነዚህ ዘረኛ ግሩፖች ወይም ደግሞ ድርጅቶች እንደውም የኛንን ሰዎች ራሳቸው ወስደው ከዚያ አስገብተው እየተጠቀሙባቸው ያሉም አሉ። በዚህ ላይ መመልከት ያለብን ማለት ነው። እነሱም ይፈልጉት አንተን መጀመሪያ ፊት አርጄ ዘረኛ እንዳልባል ከኋላ ሁኜ ግን ደግሞ አንተን የሚያጠፋው ነገር ላድርግ ብለ የተዘጋጅተ ተቀመጡ አሉ። በአጠቃላይ ግን ይሄን ሆካሽ ቡቴ የሚባለውን በተለይ የልጅ ልጅ የሚለውን አንቀጽ ያንን እንሰርዘዋለን የሚለው ሁኔታ አይሆንም አይሳካም። ምክንያቱም አሁን ያለው አንደኛ በአሜሪካ በኩል ከፍተኛ ተጽኖ የሚፈጥሩ አሉ። እንደውም እኛ ወደ እስራኤል ሀገር እንድንመጣም ከፍተኛውን ተጽኖ የፈጠረ የአሜሪካ ድርጅት ነው። ስለዚህ በዚህ ላይ እነሱ እጃቸውን ለዚህ ሰጣሉ የሚል ሁኔታ የለኝም። አቪ ትሬ አኒ ራይቲ ተራዮን ኢሚ ዮሴቭሮሽ እክኒግራ ኖዋ አቪ ማውዝ ኖአም ወማር ካኻ אחד הדברים שביקשתי שישבתי עם ראש הממשלה מיועד להיות אחראי על הנתיב. הוא התמקד ממש על ברית המועצות לשעבר. אז אפשר לשנות את הכל. תגיד לי, עדיין, לפי מה ששלמה אומר, לפי מה שגבי אומר, עדיין לא יעשה הדבר הזה. אבל שאם אנחנו מסתכלים בממשלה, הרבה אנשים, כולל בתוך הליכוד, אולי ירצו את הדבר הזה. תראה, אני חושב שיש פה תהליך הקצנה, כן? גם העניין הזה של רוצים לשנות. מה יקרה בסוף? גם אני מאמין שזה לא יעבור, זה לא ישנה את חוק השבות. אני מתקשה לראות. יכול להיות שהם יגיעו לאיזושהי הסכמה על תיקון כזה של סעיף מסוים. הרי מה שהם רוצים לשנות זה גם את סעיף הנכד בתוך חוק השבות. רגע, אבי, רק את סעיף הנכד, כל היתר זה בסדר.
כן, זה מה שהם רוצים לשנות. אבל סעיף הנכד הוא משמעותי מאוד. אני אומר לך, כמי שהיה בסוכנות היהודית בשנים האחרונות, רוב העולים מגיעים על פי סעיף זה, לכן לא ניתן לגעת בזה. על פי זה אמרות, בגלל זה הם אומרים, אחד הדברים שאומר, אבי, אני רוצה שתתייחס על זה, אחד הדברים שאומר, סעיף הנכד, בגלל שהוא היה נכד של מישהו, הנכד הזה לא קיים, איך אנחנו מביאים את הנכד? זה בדיוק מה שהם אומרים היום. תראה, בסוף יש כלל גדול. זה גם אגב שאלות שעולים כל הזמן סביב עלייה מאתיופיה. זה לא רק סביב... תחבר את זה, תחבר את זה. גם סביב הנושא של עלייה מאתיופיה אומרים, לא יהודים, לא קשורים. זה שסבא של סבא שלהם היה לו קשר ליהדות, אולי זה לא אומר שצריך להעלות אותו. אם זה ככה, צריך להעלות עוד הרבה אנשים. עכשיו, יש כלל גדול שזה כולם למעשה, יש איזו הסכמה גדולה גם בקרב הרבנים ובכלל, של ישראל, אף על פי שחטא ישראל הוא. זה גישה כזאת. מה שהם מבקשים לעשות, אגב, מי שמוביל את התהליכים האלה ומי שדוחף את זה, זה אותם אנשים שהגישו בגץ נגד עלייה מאתיופיה. בדיוק, בדיוק. נכון. מרכז ההגירה וכל מיני כאלה שהם אומרים שצריך לשנות את כל החוקים האלה. למה? כי הם מנסים ללמוד. אם אתה שואל אותי... אבל אלה עכשיו בעלי עמדות כוח, כיום בפוליטיקה הישראלית. זה בדיוק הבעיה, אבל זה בדיוק הבעיה. תראה, אנחנו הגענו למצב שאנשים כמוני סומכים שנתניהו יעשה את העבודה וימנע מהם להשתגע. כן, זה כאילו, זה מצב אבסורדי, אבל זה ככה, אנשים הקיצונים האלה, זה מה שהם רוצים לעשות, לשנות את הדברים האלה. זה אומר, בפשוט, הם משנים את החוקים האלה, אגב, זה יפגע בעלייה מבלרוס, מצרפת, מכל מיני מקומות, מרוסיה, מארגנטינה, בברזיל. ארגנטינה, וזה יפגע גם בקהילה שלנו, ואלה שממתינים שם, זה ישפיע להם באופן מיידי. ולכן, אני מאוד מקווה שהחוק הזה, שהשינויים האלה שאבי מעוז במפלגת נועם, הוא אומר, זה אחד הדרישות שלי. זה הדרישות שלי, זה מה שהוא אומר. אני חושב שזה... זה דרישות, אבל אני מאמין שזה לא יעבור. אני חושב לחוק השבות יש קונצנזוס באופוזיציה לפחות למעט ערבים. אז אני לא חושב שערבים יש להם אינטרס של שכן מדינת ישראל תהיה מדינה דו-לאומית. סלזי, אני אין דמי מסלי כהונה, יליכוד פרטי, בתלי פרגמטי ויהונות סוואצ'נה, יתקועמי פרטיות, ከአስር የክነሰት አባላቶችን አረቦች ውጭ እኔ እንደሚመስለኝ ከሆነ ካረቦችና የሻስ እኔ እንደመሰለኝ እንዲቀየር የሚፈልጉ አይመስለኝም። አጉዳት እስራኤል ግን እነ ጋፍኒ እና ኖአም እነ ስሞትሪች እኔ ዚማሐከል የኛ ወንድማችን ሞሸ ሶሮሞን አቋሙ ምንድነው? እነዚህ ጥያቄዎች ለማጠየቅ ወደፊት አስበናል ቆቃለ መጠየቅ በሰፊው አረጋዋለን ብለናል። ባጭሩ ባጭሩ አይመት ሸጋም አቪ አማርታ ምቀደም יש הקטנה, יש הקטנה כאילו מבחינת הימין, אבל יש גם הקטנה מבחינת השמאל, הרדיקלי יותר כאילו, נגיד יש נשות הכותל, שבאמת... אז מה הבעיה עם זה? לא, אין בעיה, אין בעיה. הכותל הוא כהד או מצולת הוא נצוקו? לא, אין בעיה, לא, לא. חוק השבות הם קיירו עלה לו, ודאי רגעים בצולת הם שלהלן, מן שגר עלה. חכה, מה הבעיה? ברגע ש... הם רוצים חלק מהכותל ורוצים שזה יהיה שלנו ורוצים להתפלל ושמים מה שמעצבן את האורתודוקסים. שיעצבן אותם, אז מה? ינדדו, מן שגרה לה. אבל בסוף מה הם עושים? שמתעצבנים מתחילים ללכת לחוקים. נחוקק פה, נמנע פה, נעשה פה. זה מה שיקרה. אוקיי, בואו ניתן 30 שניות לאבי, הוא עורך שלנו שחוצים את זה שנמצא רחוק. איך אתה מסכם את זה? תראה, שוב, אני חושב שהממשלה הזאת, אני מניח, ייקח לה עוד קצת זמן עד שהיא תושבע, אבל יש פה, אני חושב, מאבק שהוא גדול בהיבט הזה של הגישה של איזה אופי הממשלה הזאת תקבל ואיך היא תיראה בעיני גם הציבור בישראל, אבל גם כלפי חוץ. אני חושב שאתה אף פעם אסור לשכוח את היחסים שלנו. זה העובדה שארצות הברית מטילה סוג של וטו או מבקשת לא למנות סמוטריץ' לשר ביטחון, זה אומר משהו על היחסים ועל מגבלות הכוח. כי בסוף, למרות שהממשלה, אולי האנשים שנמצאים שם, היו רצים להקים כאן ממשלת ימין-ימין, ושהם היו באופוזיציה, הבטיחו לעשות המון המון דברים, בתכלס, בפועל, בסוף, ברגע האמת, הדברים הם לא כאלה, וצריך לגלות פרגמטיות, לא מקבלים את הכל. אז אני מאוד מקווה שהחוקים האלה שמנסים לקדם אותם, אגב, יש עוד דבר אחד שלא דיברתם עליו, או שדיברתם עליו בתוכניות קודמות, כל הנושא הזה של לשנות את תנועה לפתיחה באש של משטרה, של השוטרים, שבן גביר מבקש, דורש וכאלה. זה נמצא הזמן שבוע הבא, אנחנו נעשה דיון על זה. וכל הדברים האלה מאוד מאוד מסוכנים, כי מה שהם עושים
זה בעיקר פוגעים באזרחים. ממשלה שבאה לקדם את טובת האזרחים לא צריכה לקדם את הנושאים האלה. אבי, אני מאוד מודה לך, תודה רבה. שלומונה גבי תקויאלצ'ו כאן גר, מסתוקיה נותנה נמלסלן. ክራትና ኩራን ተመልካቾቻችን ከማስታወቂያ ተመልሰናል ያየሩን ጸባይ ሁኔታ ስንመለከት ያው ክረምት መምጣቱም እየታየ ነው በሚገባ ለምሳሌ 3 ቦታዎችና ቦዋና ዋና ቦታዎችን ስንመለከት ሃይፋ ዛሬ ሌሊት 16 ዲግሪ ሴንቲግሬድ ነገ 22 ቴላቪቭ 17 ዛሬ ሌሊት ነገ 24 ኢየሩሳሌም 12 ዛሬ ሌሊት 18 ነገ ዘከስካዛ ነው ማለት ነው እንግዲህ ወደ ኢትዮጵያ ተጨባጭ ሁኔታ ያያለፈን ነው ዛሬ ትኩረትም እንዳደርገው አቶ ሽሎሞና ጋቢ ሙስናን በማስመልከት በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ያወጡት መግለጫ አለ አንድ ትልቅ ኮሚቴ አቋቁመዋል እስቲ በመጀመሪያ ጠቅላይ ሚኒስትር አብይ አህመድ በሰሞኑን በአግሪቱ የህዝብ ተወካዮች ምክር ቤት ይሄን ሙስና ማስመልከት የሰጡትን መግለጫ እንደመልከት ለብነት በሚመለከት እነት ነው ለብነት ጣም አታካሽ ነገር ሆኗል በተለይ የገጠመን ሀገራዊ ፈተና የገጠመን ሀገራዊ ችግር እንደ እድል የወሰዱ ሰዎች ቀይ መስመር ያልነው ለብነት ቀይ ምንጣፍ አርገውታል ቀይ ምንጣፍ አርገው በነጻነት ሚንሸራሸሩበት ሰዎች እየተፈጠሩ ሄደዋል አዲስ አበባ ውስጥ ኢትዮጵያ ውስጥ ፋይል በግሩ አይሄድም የሚለው ቋንቋ ኮመን ቋንቋ ፋይል በእጅ ብቻ ነው የሚሄደው በግሩ አይሄድም ለብነት ለመምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር ለብነት የኢኮኖሚ ነቀዝ ነው የእድገት ነቀርሳ ነው ለብነት ባለበት ማደግም መኖርም ያስቸጋይ ነገር ምክንያቱም ለቦች መስረቃቸው ብቻ አይደለም ከሰረቁ በኋላ ገንዘቡ ባንክ አይሄድም ቢኮዝ ባንክ ሄድ ይተውቃል ይቀመጣል ከሰረቁ በኋላ በትክክለኛ ሆቴል ሄደው በትክክለኛ ዋጋ በትክክለኛ ክፍያ መብላት መጠጣት መልበስ ይቸገራል ሁሉ ነገር ድብብቆች ስለሆነ ድብብቆች ደግሞ ወደ ኢሌጋል ቢዝነስ ለሚወስደው አንዴ ተሰረቀ ገንዘብ ወደ ህጋዊ ለማምጣት ይቸገራል ለዚህ ነው አዲስ አበባ ውስጥ በቁጥራቸው ከፍ ያሉ ፎቆች ባለቤት አልባ ይሆን ፎቁ አለ ባለቤቱ አይታወቅም ቤቱ አለ አይታወቅም ባለቤቱ እና ንጽጽሩን ተው ንጽጽሩን ተነው ከብልጽግና ማምለው ተተን እንደ ማህበረሰብ ግን ለብነት እየተለማመድ ነው በየሁሉም ተቋማት ውስጥ ይሄን ነገር መፍቴ ካላበጅን እድገታችን ይጎዳል ሚለውን ማሰብ ተቃሚ ነው ሳይሰሩ የሚበሉ ነበር ድሮ አሁን ሳይሰሩ የሚበሉ አይደለም የሚሰራ የሚበሉ ሚሰራውን ሰው መርጠ ይበላል ሰው እንዳይሰራ እነሱ ተቀምጦ መጠቀማቸው ብቻ ሳይሆን እየሰራም እንቀሳቀስን ሰው በተለያየ መንገድ ጣላልፈው ይጥላሉ ስራ ይበላሉ ሰራተኛ ይበላሉ ሳይሰሩ ተቀምጦ መብላት ብቻ አይደለም አሁን ያለው ይሄ በስፋት በሁሉም መስክ እየታየ ያለ ጉዳይ ነው ሌባ ከዚህ ቀደም እንዳልኩት ቤት ይሰራ ይሆናል እንጂ ሀገር አይኖረው በሌብነት ቤት እንጂ ሀገር አይገነባም ሀገር አልባ ቤት ደግሞ ዘላቂ አይሆንም በጋራ እንደ ሀገር ማደግ የምንችልበት እድል ይያለ በተናጠል ቤት የሚቻለ ገንባ የሚል ሰው ችግር ያስከትላል የሆነ ሆኖ በስራ አስፈጻሚ ተወያይተንበታል በካቢኔ ተወያይተንበታል ምናልባት በሁለት ቀን ሶስት ቀን ውስጥ ለህዝብ ይፋ እናደርጋለን ሀገራዊ ኮሚቴ አቋቁመን ጥናት እያጠናን እንገኛለን የተከበረው ምክር ቤት መላው የኢትዮጵያ ህዝብ ለዚህ ፐርፐስ ብቻ የተዘጋጁ ስልኮች አሉ ቢሮዎች አሉ መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ለብነትን አንገት እንድናስደፋ በጋራ እንስራ አመሰግናለሁ ስለ ቅንብሩ አቶ ሽሎሞ ካንተ ልጀምር እኔና ጋቢ በቀጠርዋለ መውጣት ዜና ክፍለ ጊዜ ጀመረነው ነበር በጣም ይገርም ነው ለመጠቆም ይላል ለምሳሌ ፓስፖርት ለማስወጣት የግዴታ ለደላላ ሙስና ከ20 እስከ 50 ሺህ ብር መክፈል አለበት ፓስፖርት ለማስወጣት
اوكي دلالا دمو اديس سم تقبلوال سمتالي ينن قدمو سونا اسغرمو هينن نو غداي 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 اسفصامي نو ويس غداي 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 اوكي فرد بيت سمتال بقدم لتاني انت واي تربتال دانيوچ بتليجرام بودن አላቸው እንዴት ጉቦ እንደሚቀበሉ አንዳንድ ርምጃዎች ሲያስሉ ጠቅላይ ሚኒስትሩ ተናግረዋል ይሄን ነገር የዛሬው መግለጫ ግን አገር አቀፋዊ ነው በማለት እንደመስለኝ ኮር ኮሚቴ ተከተመስርቷል በኮሚቴው አቶ ተመስገን ጥሩነህ የብሔራዊ ደረጃ ደንነት ናቸው ኮሚቴው የሚመሩት እንቅስቃሴ ነው ስላልን ብለዋል እንዴት ነው ታየው ታቃለህ ኢትዮጵያ መደብ ነው እኔ በኢትዮጵያ ናውቃለሁ ኢትዮጵያ 3 በሽታ አለባት እሺ እነዚህን 3 በሽታዎች አገሪቱ ካልነቀረች አብሮ የመኖሩ ሁኔታና አገሪቱ የመበልጸጓ ሁኔታ በከፍተኛ ጥያቄ ምልክት ይጣልበት አለበት ብየ ነው የምገምረው አንዱ የዘር ፖለቲካ ከፍተኛውን ቦታ የሚይዘውና አገር የዘር ፖለቲካ ማለት በዘርህ ብቻ ነው መታመን እንጂ በአብሮነት ኑሮ በአገሪቱ በኢትዮጵያ በሚለው ጥያቄ ያ ስከጦርነት ድረስ ያደረሰበትና 27 አመት የቆየው የዘር ፖለቲካ ነው ይሄ አንዱ በል ይሄን ካልቀየሩት ከመሰረቱ ለጊዜው አሁን አካሞል ነው የሰጡ እንጂ ለነቀርሳ በሽታው መዳኔት አልሰጡ ለዚህ መፍቴ ብለው ብሔራዊ ምክክር ኮሚቴ ማስተዋል እንደሆነ ይሄ አንዱ ሁለተኛው ሙስና ወይም ደኛ በእኛ በአማርኛ በቀላል ምን እንደምንለው ጉቦ እንለዋለን ያ ማለት በነገራችን ላይ ኢትዮጵያ ውስጥ ድምብሎ ይሏታል ድምብሎ ይሏታል ያው ለካራስ ጀምሮ ማለት ነው ከሚኒስተሮች ጀምሮ እስከ ታች የኛ ባለስልጣኖች ብለዋል እስከ መቀሌ ድረስ እስከ ቀበሌ ሰራተኛ ድረስ የመንግስት አገልግሎት ሰጪዎች ጉቦ ሳይቀበሉ የሚፈጽሙት ስራ የለም እንደዛ ብለ ነው ተጥቶ እንደዛ ብየ ነው ምናገር 100% አንተ ፕሮግራም ይወለ የባንክ ሰራተኞች ለባንክ ላንተ ብድር ሲሰጡ በጃዙር ለነሱ ላንተ ለኮሚቴ አባላት ገንዘብ ከፍለን ኮሚሽን ከፍለ ማለት ነው ኮሚሽን አስፈጻሚው ደግሞ የደላላዎች አሉ ከጀርባ ጉዳይ ገዳ ያላቸዋቸው አሉ አደላላይ ይባላል ቤት ልትገዛ ስትል እንደዚሁ መሬት ልትቀበል ስትል እንደዚሁ ለማት ለታለማ በሚልበት ጊዜ በአጠቃላይ ኢትዮጵያ ውስጥ ያለው የሙስና ሂደት አገሪቱን እንድትዋጅቅ ያደረጋት የአገሪቱ ኢኮኖሚ እንዲላሽቅ ያደረገው እድገትም እንዳይኖር ያደረገው ይሄ ችግር ነው ሶስተኛው ችግር ደግሞ የአገሪቱ ቢሮክራሲ ማለትም ቢሮክራሲው ለሙስናው ይረዳን ያ ማለት ነው አንተ ለምሳሌ የውሃ ሚኒስተር ከሆንክ እኔ የኤነርጂ ወይም ሌላ ሚኒስተር ከሆነ ለምሳሌ ሚኒስተር ከሆነ አንድ ሚኒስተር ለምሳሌ የተለያዩ የቢሮ አላፊዎችን አመጥቶ መነጋገር አለበት ተነጋግሮ ፕሮቶኮል መጻፍ አለበት ፕሮቶኮሉ ለተሳታፊዎች መሰጠት አለበት ፕሮቶኮሉ ኦፕን መሆን አለበት ለሁሉም አባላት ግን ፕሮቶኮል አይጻፍም ለተባባ ሌላው ደግሞ ለምሳሌ አንድ ሰራት የውጭ ሀገር ኢንቨስተር ወይ ሌላ ሰው መጥቶ ለምሳሌ በአመልካቻ በሚያቀርብበት ጊዜ ጥያቄ በሚያቀርብበት ጊዜ የሚሰጠው መልስ እንሰራለን ነው እንጂ እንዴት እንሰራለን የሚለውን አይገልጹለትም ምክንያቱም እንዴት እንሰራለን የሚለውን ለኢንቨስተሩ ከተነገረ ያ ኢንቨስተር ደብዳቤውን ዘው በሁለተኛ በሚመጥበት ጊዜ ሙስና ሲጠይ ሲባል እንዴት አርገየው ተስፋት ሰጣችሁ ይባላል ሙስተን ሲባል አዎ ስለዚህ እኔ እንደሚመስለኝ ከሆነ በእውነት አገሪቱ የማደግ ፖቴንሻል አላት ግን ይሄ ሊሆን የቻለው ምን መሰለህ አገር ወዳድነት የለማ አንተ አሁን የምትለው እኔ ካለኪሴ ሌላ መወደው ሰው ነገር የለኝም ማለት ነው ኢትዮጵያ ተቀይራለች የኢትዮጵያ ትውልድ ተቀይሯል የኛው ዘውንም የነበረው አይደለም በእነ መንግስቱ ኃይለ ማርያም ጊዜ የነበረው አይደለም ኢቨን ከነ ኃይለ ስላሴ በፌደራል ያሁሉ የነበረው አይደለም ኢትዮጵያ አሁን ያለው ትውልድ በሙሉ አለ ገንዘብ ሌላ ምንም ስለዚህ እኔ እንዲያውም ይሄን ኮሚቴ ያቋቋመው በጣም ዘግይቷል ብዬ ነው ማምነው ስለዚህ ይሄን ለማድረግ ግን በአገሪቱ ውስጥ ብቻ አይደለም ባለም አቀፍ ደረጃ ደግሞ ለኢንቨስተሮች ለሚያደርጉ ተላላኪዎች አሁን ለምሳሌ ኢትዮጵያ ለንገረ በ27 አመት ውስጥ እኔ አሁን አናለስ ያደረኩት አለ 40 ቢሊዮን ዶላር ከውጭ ሀገር ከኢትዮጵያ ወጥቶ ወደ ውጭ ሀገር ሄዷል ከኢትዮጵያ ወደ ውጭ ሀገር ከኢትዮጵያ ወደ ውጭ ሆነ ያው 40 ቢሊዮን ዶላር የወጣው በሙስና ነው ማለት ቆለ ነገር ለምሳሌ አድርገልገር ያ ምን ማለት ነው ለምሳሌ አንድ ፕሮጀክት የሚሰራ ሰው ኢንቨስተርስ በሚመጣበት ጊዜ ያ ፕሮጀክት የ200 ሚሊዮን ዶላር ከሆነ አይ 200 ሚሊዮን አታር 230 ሚሊዮን አርጋ አምጣው ግን 30ውን ሚሊዮን ከውጭ ታስገባልናለ የ30 ሚሊዮኑን የሚቀበሉት ንማን እንደሆነ ይነገራል ያ 30 ሚሊዮኑ አምስቱ እስራኤል ሊቀር ይችላል አምስቱ ሲንጋፖር ሊሆን ይችላል አስሩ አሜሪካ ሊሆን ይችላል
يادكمو يميقبلو سويه دكمو يا كزاو يالو مينستر ويم يسراس فصامي سايحون يزي ياغوتو ليج ياكستو ليج ويقرب وداجو ليون يشلان سلازي ايتوبيا موسنا لمواغات كتفلهه زاري بزو الله سايبروتش allo مكلاكل يشلان جن اغريتو እንድትበለጽ ከተፈለገ ይሄን ሙስና አገሪቱ መዋጋት አለባት እና ትክክለኛ ወሳኔ ነው ይየነው ገብ አንድ የካልስተና በቀጥር በኋላ ስለተነጋገር ከዛ ለመደም እንደማለሽ ነው ሙሰጣው እሺ እንግዲህ በመጀመሪያ ደረጃ ይሄ በእውነት መፍትሄ የሚያስፈልገው ጉዳይ እንደሆነ ነው አቶ ሽሎም እንደተናገረው ጠቅላይ ሚኒስትር ዶክተር አብይ መፍትሄ ግን ነው ብለ ታስባለህ እንግዲህ መፍትሄው የህዝቡ ነው ህዝቡ ከተባበረ መፍትሄ ይመጣል ህዝቡ ማይተባበር ከሆነ ግን የፈለገውን ውሳኔ ቢወሰን የፈለገው ኮሚቴ ቢቋቋም ነገሩ እልባት ላይኖር ይችላል ዋናው እኮ ትልቁ ነገር ምንድነው ለምሳሌ አንድ ባለስልጣን ቢሮ ውስጥ ተቀምጦ አገልግሎት ለማግኘት የሚመጣ ሰው ጉዳዩን ለማስፈጸም አሁን ጉዳይ ገዳይ ሊሆን ነው እንጂ አሁን ያው ሲመጣ ምንድነው የሚባለው አንደኛ አስቀድመው ምንድነው ቢሮ ውስጥ ተቀምጦ ሌላ ነገር ያደረገ የለም ይሉታል የለም ቢሮ አልገቡም ይባላል ወይ ለምሳወጣው ዱአል ይባላል እንደዚህ ይባላል ሰዎች ያኔ ምንድነው ይሄ በሚሆንበት ጊዜ ወደ ሌላ መፍትሄ ይሄዳሉ እባክህን በዚህ ሲሉት ወዲያው ተብሮ ይወጣል ያሰውየ እና ይሄ አይነት ነገር መቀየር ያለበት ነው ይሄ ብቻ በገንዘብ ብቻ ሳይሆን ጠቅላይ ሚኒስትሩም ተናግረውታል በህገወጥ የመጣ የሄደ ገንዘብ በኋላም ደግሞ የሚጠቀሙበት በህገወጥ ሁኔታ ነው የሚጠቀሙበት ወደ ሆቴልም በሚያዱበት ጊዜ ምን አገባው ከኪሱ ብዙም ስላልመጣ የራስ ገንዘብ ሲሆን ያማል አንዳንድ የለመክፈል ለምሳሌ 100 ሸቀል 100 ብር የተባለውን 200 አድርጎ ቢከፍልም ችግር የለውም የሱ ካልሆነ ማለት ነው የሱ ከሆነ ግን ለዚያ ከመቶ ራሱ ለመውረድ ይከራከራል ስለዚህ ጠቅላይ ሚኒስትሩ እንዳሉት በህገወጥ የመጣ በኋላም ደግሞ የዋጋ ግሽፈትን የሚያመጣ ደግሞ የነሱ ስላልሆነ እንደፈለጉ ስለሚጠቀሙበት ማለት ነው አቶ ሽሎሙ ለማጠቃለያ ለመደምደሚያ ይሃውን የሚደረገው እንቅስቃሴ በብሔራዊ ደረጃ የተወሰነው ውሳኔ ጠቅላይ ሚኒስትሩ ወፓርላማ ነገር አድርገው ከዛው ላይ ውሳኔያቸውን ማቅረባቸው መፍትሄ ሊሆን ይችላል ብለ ተሳለ ያውለ መፍትሄ ሊሆን የሚችለው ህዝቡን ማስረዳት ነው መፍትሄ የሚሆነው ምን መሰለ አንደኛ መንግስት በህግ ደረጃ ሁሉን ሙስነኛ ሁሉ አስረብት ይችላል እስር ቤት አይበቃው ሊሆን አይችልም በእስር ቤት ወይም ደግሞ በወንጀል ተከሶ አይደለም ህብረተሰቡ ያ ሙስና እስካለ ድረስ ብልጽግና የለም ሙስና ካለ የሚጠቀሙት ሰዎች በጣም ትንሽ ሰዎች ናቸው ሙስና ካለ የሚሄድ ትውልድ ሳይሆን የሁለተኛውና የሚመጣው ሶስተኛ ትውልድ እዳ ተሸካሚ ይሆናል አራተኛ ደግሞ በአገር አቀፍ ደረጃ በአለም አቀፍ ደረጃ አገሪቱ ልታድጋችልም በተለይ የውጭ አገር ባለሀብቶች መጥተው ከአገሪቱ ላይ ኢንቨስት አያደርጉም ስለዚህ እነዚህ ነገሮች ህብረተሰቡ ካልገባውና ያገር ወዳጅነትና ያገር ፍቅር ከሌለ በምንም ታምር የፈለገ ኮሚቴ ቢቋቋምም ውጤት ሊያመጣ አይችልም ሆኖም ግን ዋናው ለምሳሌ መሪዎች ኃላፊነታቸው ምን መሰለ መጀመሪያ ራሳቸውን አካባቢ ያሉትን የሚሾማቸውን ሚኒስተሮች ይፋ ማድረግ አንዱ ችግሩ ምን መሰለ ኢትዮጵያ ውስጥ እንደማይው ከሆነ ሙሰነኛ ካለ ሙሰነኛው ማን ነው እንደሆነ አይናገሩ ሁሉን ውስጥ ለውስጥ ነው ስለዚህ እንደዚያ ከሆነ አንድ ጊዜ በተመልከት የኛ ነገር አሁን የእስራኤል ሀገር ዲሞክራሲ በጣም የምንኮራበት አለ ኤሁድ ኦልመርትን ነው ሰለ ለምሳሌ ኦልመርት ለምሳሌ ከስታዳቸው ወዱና መጨረሻ ላይ ሰርቬት የገቡበት ምክንያት በሙስና ነው ሁላችን የምንኮራበት ነው አሁን ለምሳሌ እኛ ጠቅላይ ሚኒስትር የወደፊቱ ቢናሚን ናታንያው በሙስና ተጠርጥረው ወይም ደግሞ በወንጀል ተጠርጥረው ፍርድ ቤት ላይ ናቸው ላይሆንም ይችላል ሊሆንም ይችላል ግን እንደዚህ አይነት የዲሞክራሲ ሂደቶች በኢትዮጵያ መታየት አለበት እንደዛ ከሆነ አገር ትበለጽጋለች ግን ያው ችግሩ ቅድም አንተ ያነሳው ነገር አለ ለምሳሌ ፍትህ ሰጪው መስሪያ ቤት የፍርድ ቤት መስሪያ ቤቶች ዳኞች ራሳቸው ሙሰኛ ከሆኑ ማንኛው ነው የሚቆጣጠሩ የሚለው ጥያቄም ከፍተኛ ነው ስለዚህ ለምሳሌ እዚህ ላይ ህግን መደንገግ ያስፈልጋን ጥንካሬነት ያስፈልጋን እኔ ኢትዮጵያ ውስጥ ቆራጥ የሆነ ህግ ስካላመጡና ህዝቡ ደግሞ እንደዚህ አይነት ሙስነኞችን ያጋለጠ ካልሰጠ አገሪቱ ልትለማና ልትበለጽጋችል አቶ ሽሎሞ በጣም አመሰግናለሁ ጋቢ በጣም አመሰግናለሁ ክሩአትና ክሩአን ተመልካቾቻችን የለተ ሐሙስ የምሽት ወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጽማል መልካም ሌሊት